ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የቡጥጫ አሰራርና የአቮካዶና ቲማቲም ሰላጣ ነው እንዴት ነው መስራት የሚለው ነገር አብረን እናያለን አብራችሁ ነው ለቡጥጫችን መስሪያ የሚያስፈልገን ግብአት ቀይ ሽንኩርት ነጭ ሽንኩርት ዝንጅብል ዘይት ቲማቲም የሽምብራ ዱቄት ቁንዶ በርበሬ ኮሮሪማ ጨው እና ቃሪያ ናቸው ለአቮካዶና ቲማቲም ሰላጣ የሚያስፈልገኝ ቲማቲም አቮካዶ ቃሪያ ሽንኩርት ሎሚ ዘይት ቁንዶ በርበሬ እና ጨው ናቸው ወደ ስራዬ ሲገባ እንግዲህ እዚህ ጋር የመጀመሪያ ማድረገው ነገር እንደመሰላችሁ ሽምብራ ዱቄቴን አንድ ኩባያ ሽምብራ ዱቄት ነው ያለኝ በአንድ ኩባያ ውሃ በጠብጣለሁ አላማችን ገንፎ መስራት ነው ከፈለግን ውሃውንም አፍልተን በላው ላይ ዱቄታችንን ጨምረን ማንገንፋት እንችላለን ነገር ግን እኔ በጣም ቀላል ሆኖ ያገኘሁት እንደዚህ አይነት አሰራር ስለሆነ ስለዚህ በዚህ መልኩ ሰራለሁ ማለት ነው እኔን ገንፎ ከዛም ልክ በዚህ መልኩ እንደዚህ ሲበጠበጥልኝ ማለት ነው ምንም ጓጓላ የለው ያዘጋጀሁት ድስት ላይ ወስጄ ገለብጠዋለሁ ትንሽ ጨው እንደዚህ አደርጋለሁ ስንበጠብጥም ማድረግ እንችላለን አሁን ሰቴን ለኩሻለሁ በቃ ማንገፋት ነው ቁሌቱ ላይም ስለምናድርግ በማመጣጠን ብዙ አናደርግም ማለት ነው አየሹት አሁን ተቀለለ እሳት ያልነካው የሽምብራ ሊጥ የለም ማለት ነው እሳት ሁሉ ቦታ ነክቶታል አሁን ምንድነው መስላችሁ ከዚህ በኋላ ምን እናደርገው ማብሰል ውሃ ጠብ ያረጋን እንደ ገንፎ ማብሰል ማለት ነው ጥግጥጉ ላይ ተለጥፎ ሳይበስል እንዳይቀርብን በደንብ ያደረገን እንደዚህ ጥርግ ያረጋን መላግ ውሃ ጠብ ማረግ ማንተክተክ ማብሰል ስለዚህ ገሞ ቆሃለ በጣም ቀላል ነው ሻል እንደዚህ ታረጉት በየመሃሉ ውሃው ይገባና እንተከተከ በእንፋሎቱ በደንብ ብስል ይላል ማለት ነው ከዛ እንደዚህ ሲመጥልን እንደገና እናገነፈዋለን እንደዚህ በደንብ አርገን ላግ እናረጋዋለን እንችም እንደ ገንፎን በጣም ባይሆን አላላጋችን ነገር ግን እሳት ያልነካው ወደ እሳት እንዲነካው ማለት ነው እናማስለዋለን ከዛ እንደገና በቃው ብላችሁ እስከምታስቡ ድረስ ሁለቴ ሶስቴ በቃ እየጨመራችሁ ውሃ ጠብጠብ ያረጋችሁ ያፍለቀለቃችሁ ሲበስል የዛን ጊዜ ያስታውቃል ስትቀምሱት ስለአርጋውና እንዲበስል የኔ ገንፎ እንግዲህ በዚህ ሁኔታ ብስል ሁሉልኛል ማለት ነው አሁን እንደምሳችሁ ማረጋው እዚህ ጋር አዘጋጅቻለሁ ዘርጋ ያለ ሳህን ፈለጋችሁ ሳህን ማስቀመጥ ትችላላችሁ እኔ ግን ቶሎ እንዲበርድልኝ እንደዚህ አስቀምጣለሁ ማለት ነው እንደዚህ ዘረር አረጋዋለሁ ምክንያቱም ለአሁን ስለምፈልገው በመጀመሪያ እንግዲህ እንደተለመደው ዘይቴን መጥበሻ ላይ እንደዚህ ጨምራለሁ ከዛ መቀጠል ሽንኩርቴን ጨምራለሁ ከዛ እንደዚህ ወርቅማ ሆኖ ቆንጆ ሆኖ ሲቁላላልኝ ነጭ ሽንኩርቴን ጨምራለሁ ላልጫ ስለምንፈልገው ቡኒ እስከ መጠበቅ የለብንም ሽንኩርታችንን ሚበቃየን ያክል ነጭ ሽንኩርትና ዝንጅብል ጨምራለሁ እሱንም አብሬ ትንሽ ጠበስ አረጋዋለሁ የሚቀጥለው ግብአቴ እርድ ነው እርዴንም አብሬ ትንሽ ጠበስ
ከዛ እንግዲህ የምጨምረው ቲማቲም ነው በእጄ ልጬ ፈቀፈቁት ቲማቲም አለ በፈቅፈቂያ እሱን እንደዚህ ጨምሬ አብሬ ቁርጥ ታረጋዋለሁ በቂ ነው ብዬ ማስበው ያክል ጨውዬን ጨምራለሁ ቆንዶ በርበሬን ጨምራለሁ ኮሮሪማ ጨምራለሁ ከዛ እንደዚህ ሁሉንም ግብአት ከጨመረን በኋላ በቃ ያቁላላል የተወሰነ ውሃውን ከውስጡ ተኖ እንዲያልቅ እናደርገዋለን እዚህ ጋር ደግሞ የቡጥጫዬ ቁሌት እስኪቁላላልኝ ድረስ እኔ ሰላጣዬን ከትፋለሁ ቲማቲም እና አቮካዶ ነው የምከትፈው ፍሬውን አወጣዋለሁ ፍሬውን አልፈልገውም እና በመቀጠል እንደዚህ አይነት ሚጥሚጣ ነው እኔ ያዘጋጀሁት ምክንያቱም የምሰራው ቡጥጫ ባልጫ ስለሆነ የሆነ ከጎን የሚያባላ ፈጀት የሚያደርግ ነገር ያስፈልጋል አይደል ለዛ እንግዲህ የሚጥሚጣ ቃሪያ ነው ያዘጋጀሁት ማለት ነው ከዛም እንግዲህ እንደዚህ ሽምብራዬን እንዳይደርቅብኝ ከድኛዋለሁ ካበረርኩት በኋላ ላስቲክ ላይ አርጌበታለሁ ይፈልጋችሁ ክዳን ማድረግ ቻላችሁ ስለዚህ እዚህ ጋር ቁሌቴ አያችሁት ውሃው ምጥጥ አድርጎልኝ ቆንጆ ሆኗል እንደዚህ ትንሽ ክፍልፍል አርጌ እዛም ውስጡ ሙቀት ሲያገኝ ይከፋፈላል ግን ያው በተቻለ መጠን እኔ ማግዘዋለሁ እንደዚህ አርጌ ጨምራለሁ ማለት ነው ጫውን ቀምሻለሁ የቁሌቴን በጣም ቆንጆ ነው ያለው ገንፎዬም እንደምታውቁት ጨዋለሁ እሱም የተመጣጠነ ጨው ነው የጨመርኩበት በቃ ይሄንን እንደዚህ ያረጉ ትንሽ ደቂቃ አብሮ ጠበስ ማድረግ ያ በኋላ ቡጥጫ የተባለ ቆንጆ ምግብ ወጣል ይሄን አያችሁት እዚህ ጋር እንደዚህ የተደበለበለውን መቶ የለብንም እንደዚህ በደንብ ፍርስ ማድረግ መቻል አለብን ምክንያቱም ሲበላ እንትን ከሌለው ምን ይባለው ቁሌት ከሌለው ሚጣፍጥ አይሆንም ማለት ነው ገንፎ ነው ማለት ነው የሚለው ስለዚህ በደንብ አድርገን ታታችን ለኩሰን ማቁላላት አለብን አብረን ፍርፍር ማለት ደግሞ እንፈልጋለን ያ ደግሞ ሲባል እንደው በመዳመጫ መዳመጥ አለብን ማለት አይደለም ግን አለ አይደለ እንደ ስክራብል ነገር እንደ እንቁላል ፍርፍር ነገር እንደዛ እንዲሆን ማለት ነው እሳቱ ራሱ ከታች ያግዛችኋል እሳት ሲነካው እየቀጠለ ይመጣል ከዛ በኋላ እንደገና ስታወጡት እንደገና እየደረቀ ነው ይመጣው ማለት ነው ሽምብራ በጣም ውሃ የመሻል አቅም አለው አሁን ትንሽ እንደዚህ እሳት መታ ያርገውና እኔም እስከዛ ቃሪያዬን ላዘጋጅ ከዛ በኋላ አብረን ውጤቱን እናየዋለን አሁን ደርሶልናል ምን መሰላችሁ ምናረጋው ቃሪያችንን እንደዚህ እንጨምራለን እኔ ብዙም ስለማቃጥል ቃሪያዬ እስከነፍሬ ነው የምጨምረው ምንም ችግር የለብኝም አንተ ከፈለጋችሁ ሰንጠቅ አርጋችሁ ፍሬውን አውጥታችሁ ጨምሩ በቃ ቡጥጫችን ተጠናቀቀ ማለት ነው በዚህ ሁኔታ ጨውን ቀምሼዋለሁ በጣም ቆንጆ ነው ያለው ራስቸው በተቆረጠው እጄ ማማሲያውን ልመታ ቃጣለሁ እሳቴን አጠፋለሁ ጨረስኩኝ ከዛ ቃሪያዬን እንደዚህ ጨምራለሁ ከዛ አቮካዶዬንም እንደዚህ ከትፋለሁ ከዛ ሎሜን ጨምቃለሁ ሎሜንም ጨምራለሁ የሚበቃኝ ያክል እስቲ ለኔ ይበቃኛል ዘይቴን ጨምራለሁ ቆንዶ በርበሬ ከዛ ጨውንም ጨምራለሁ ከዛ ለውሳለሁ አሁን ደግሞ ቡጥጫዬን አውጣታለሁ
ታያችኋል ሲቃ ደግሞ ሰላጣዬን እናውጣ በቃኛል በቃኝም ለቀምሽ ያክል እስቲ ቡጥጫ እንግዲህ የተባለው እንዴት መሰላችሁ እንደዚህ ተደርጎ ቡጥጥ ታርቆ ይበላል እንደዚህ ትንሽ ለሞት ሲባል ማለት ነው እስቲ ሰላጣው ጋር ደግሞ ቃሪያም ነው ፈጀት ያርገኛ ታቻው በጣም ነው የሚጣፍጠው ቃሪያዋ ደግሞ አሁሁ ወይንም ታስበላ በእውነት በደንብ ነው የምትፋጀው ታባላለች በእውነት እኔ ራሱ ይወድ ገሚ ያስባለኝ ታቻው ቃሪያ ሳይሆን ሚጥሚጣ እኔ አልጫ ነገር ካለ ከጎን በቃ የሆነ ነገር የሚያቃጥል ነገር መኖር አለበት ማለት ነው ለዛ እንግዲህ በጣም ፈጣኑና ቀላሉ ሰላጣ መክተፍ ወይም ቲማቲም መክተፍ ነው አገራችን ደግሞ ከሽሮ ጋር በጣም የተለመደ ነው ቡጥጫዬ እንግዲህ እንዲህ እንደምታዩት በጣም ቆንጆ ነው ከጣፍጣል ሱሩት ብሉት በቃ ይወጡት ፈልጉ ባልጫ ፈልጉ በፈለጋችሁ ታርጋችሁ መስራት ትችላላችሁ በጣም ነው የሚጣፍጠው እንግዲህ ለዛሬ ባልጫ አሳይቻችኋለሁ በሌላ ጊዜ ደግሞ የቀዩን እንዴት እንደሚደረግ ወይም በሌላ አይነት ደግሞ ሌላ አይነት ቡጥጫ እንዴት የምንሰራው የሚለው ነገር አብረን እናያለን በቃ ዋናው ነገር ገንፎ ነው ምንም ያስቸግር ነገር የለም ግን ቁሌቱን ካቁላላችሁ በኋላ ገንፎ መፈራረሱን ማረጋገጥ መቻል አለባችሁ ገንፎ እንደዚህ ያምራል ብላችሁ እንዲቆረጥጥ አርጋችሁ ብትጨምሩት ማለት ነው እንዲህ ባጣችሁ ስትበሉት ማለት ነው ውስጡ ገንፎ ታገኛላችሁ ቁሌቱ ውስጥ ድረስ አይገባም ማለት ነው ይሄንኑ በደንብ በማማሲያችሁ ገንፎውን አውርዳችሁ ክትክት አርጋችሁ ስትጨምሩት በእሳቱ ከተዋሃደ በኋላ ከአብሮ ከቁሌቱ ጋር ከዛ በኋላ እንደገና ታስቀምጡት እንደገና ተመልሶ ፍርፍር ብሎ እንደ እንቁላል ፍርፍር ነው ማለት ነው የሚሆነው በነገራችን ላይ ቪጋኖችም እንቁላል ፍርፍር ብሎ ይሄን ነው የኛ ነው ቡጥጫ ይሰሩታል ያቀርቡታል ማለት ነው ምንም እንትን የለም እንደ አዲስ አርገው አመጡት እንጂ የኛው ቡጥጫችን ናት ስለዚህ እኛም እንግዲህ ያስታወስን ያከበረን እንደዚህ እየሰራን ደግሞ ለለውጥ እንትናችን ሰውነታችንን እንዲጠበቀን የሚፈልገውን አይነት ንጥረ ነገር ያገኘን እንመገባለን ማለት ነው እንግዲህ ለዛሬ የነበረኝ የቡጥጫ አሰራርና የአቮካዶና ቲማቲም ሰላጣ ይሄን ይመስል ነበር አዲስ ናችሁ ቻናሌ ሰብስክራይብ ያደርጋችሁ ቻናሌ ቤተሰብ ሁኑ የደወል ምልክቱን ደግሞ በመጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ የሰራሁትን ቡጥጫና የቲማቲም በአቮካዶ ሰላጣ ከወዳችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ